ተመልካቾቻችን ሰላም ሰላም፣ እንደምናችሁ። ዛሬ ለየት ያለ ፕሮግራም ነው ይዤ የመጣሁት። ያው እሱም ከምስሉ እንደምትመለከቱት የሽሮ አሰራር ነው። ሽሮ እንግዲህ ብዙ ጊዜ ከምንጠቀምባቸው የምግብ አይነቶች አንዱ ነው እና እስቲ አሰራሩን እንዴት እንደሆነ በእኛም እና አብረን እናየዋለን ማለት ነው። ሽሮ ለመስራት የሚያስፈልጉ ነገሮች አንደኛ ሽንኩርት፣ ሁለተኛ ቲማቲም እንደ አስፈላጊነቱ ይገባል። ቃሪያም እንደ አስፈላጊነቱ፣ ነጭ ሽንኩርት እንደ አስፈላጊነቱ፣ ዝንጅብል እንደ አስፈላጊነቱ፣ ጨው፣ በርበሬ እንደ አስፈላጊነቱ። ያው ሽሮ ስለሆነ ሽሮ ይገባል። ከዛ ዘይት እዚህ ጋር አለ። አንዳንዴ ቅቤም ሊገባ ይችላል፣ ግን በዘይት ብቻ ነው የምንሰራው። የጾም ሽሮ ነው የሚሆነው። እንግዲህ እናዘጋጀውና አብረን የምናየው ይሆናል። ተመልሼ እመጣለሁ። እሺ፣ ያው እንደምታዩት በምስሉ ላይ ሽንኩርቱ ተከትፏል፣ ቃሪያውም ተከትፏል፣ ነጭ ሽንኩርቱና ዝንጅብሉም እዚህ ጋር ተከትፏል፣ ቲማቲሙም ተከትፎ ተመቷል። ለዚህ ስራ የተጠቀምኩት ይሄ ማሽን ነው አንዱ። ሁለተኛው ደግሞ በኋላ ምናልባት ሽሮውን ለመምታት ይሄን ልጠቀም እችላለሁ። ይሄን ይመስላል። አሁን ቀጥታ ወደ ሽሮ አሰራሩ ወደ ማቁላላቱ እንሄዳለን ማለት ነው። በቃ እመለሳለሁ። አመሰግናለሁ። እሺ ተመልካቾቻችን፣ አሁን ቀጥታ ወደ ሽሮ ማቁላላቱ ነው። ሽንኩርቱን ወደ ማቁላላት ስራ እንሄዳለን። በዚህ መሰረት ያው ሽንኩርቱ እንደምታዩት ይጨመራል። ሽንኩርቱ ተጨምሯል። አሁን ወደ ማቁላላት ስራ ይጀምራል ማለት ነው። በቃ ይሄ የተቁላላ ይቀጥላል ማለት ነው። ያው እንደምታዩት ሽንኩርቱ በጣም እየተቁላላ ነው። አሁን ነጭ ሽንኩርቱን እጨምራለሁ። እንዳይበዛ መጠንቀቅ፣ ነጭ ሽንኩርቱና ዝንጅብሉ እንዳይበዛ ጠነቀቃለሁ። መብዛት የለበትም። አንዳንዴ ጨጓራም ሊነካ ይችላል ሲበዛ ነጭ ሽንኩርቱና ቲማቲም፣ ግን አስፈላጊ ነው ለወጥ ብዙ ጊዜ። ቀይና ታሩክ ይበቃል። ያው እንደምታዩት ሽንኩርቱ ዝንጅብሉ በጣም እየተቁላላ ነው በዘይት። ይሄ በሽሮን በጣም ያጣፍጠዋል። ከዚህ ቀጥሎ ቲማቲሙን ነው የማደርገው። እዚህ ጋር እንደምታዩት ቲማቲሙ አሁን ቲማቲሙን እጨምራለሁ ማለት ነው። ያው ቲማቲሙ እንደምታዩት ነው እንዳለ ይጨምራል። ሬዲ ነው። ትንሽ አብሮ ይቁላላል ማለት ነው። አሁን ሽሮውን ለመጨመር እያዘጋጀሁት ነው እና ቀጥታ ወደ እንትኑ ላይ ጥቁላላው ላይ ማድረግ ይቻላል፣ ወይ ደግሞ እንደዚህ በጥብጦ ለብቻው ማድረግ ይቻላል። እኔ ግን የምጠቀመው እንደዚህ በጥብጬ ልክ እንደ በሶ እመታውና ከዛ ሽሮ ውስጥ ጨምረዋለሁ። ከዛ ማንተክተክ ነው እንግዲህ እንደምታዩት ነው። ምናልባት በዚህ በማሽኑ ልመታው ይችላለሁ። በዚህ ማሽን በዚህ በጥቁሮ እናያለን እንዴት እንደሚሆን። ያው እንደምታዩት ትንሽ እመትቸዋለሁ እዚህ ጋር። አሁን ወደዚህ ማሽን ከተውና እመተዋለሁ። ይሄ ትንሽ ለየት ያለ አሰራር ሊሆን ይችላል፣ ግን ጥሩ ነው አግኝቸዋለሁ። ይሄ አሁን ይመታል ማለት ነው። ይህን ትንሽ ለቅለቅ ላድርጋት። አሁን ልመታው ነው እንደምታዩት በዚህ ሁኔታ በቃ በደንብ ሽሮ ተበጥብጧል ማለት ነው። ከዛ ወደ እንቁላላው ወጥ ይጨምራል ማለት ነው። አሁን የተመታውን ሽሮ ጨምረዋለሁ ማለት ነው። ከዛ ማማሰል ነው። እንደምታዩት በቃ ምንም እንትን የለም፣ የጓጎለ ምናምን የሚባል ነገር አይኖርም። በቃ
ካሁን በኋላ ማንተክተክ ነው የሚቀረው። ተንተክትኮ መጨረሻ ላይ ቅመም ወይም ቃሪያ የመሳሰሉ ይደረግላል። የጾም ካለው ደግሞ ቅመም ጣል ይደረግበት ይችላል። ያው ሽሮ እንደምታዩ በጣም የተንተከተከ ነው። በጣም መማሰል ይኖርበታል። እንደዚህ የታየ እንዳያር ይህን ይመስላል። ተከተክ ማለት ነው። ተመልካቾቻችን ያው አሁን ሽሮ ደርሷል። ሽሮ በጥሩ ሁኔታ እንደምታዩት በደንብ በቁጭ ሁኔታ ነው የደረሰው። አሁን አቀርበን እንቀምሰዋለን እና እስቲ ጣዕሙንም እናያለን ማለት ነው። ሬዲ ነው፣ ደርሷል። አሁን በእንጀራ ይበላል ማለት ነው። በዳቦም ሊበላ ይችላል። ለነገሩ ግን አሁን እንጀራ በአጋጣሚ ያለ እንግዲህ እንጀራው እንግዲህ እንደምታዩት ነው። እስቲ እንቀምሰው። በጣም ቆንጆ ነው፣ በእውነት ቆንጆ ነው። እንግዲህ እናንተም እንደዚህ ሰርታችሁ ሞክሩ። አስተያየት ካላችሁ መተው ትችላላችሁ። እናመሰግናለን።